የመገናኛ ብዙሃን ወቅታዊ ዘገባዎችን የምንዳስስበትና በዲጂታል ወያኔ ሚዲያ ብቻ የሚቀርብላችሁ የእናንተው ፕሮግራም ነው የማለዳው። ጤና ይስጥልኝ። የማለዳው ፕሮግራማችን አሁን ጀመረ። እንደተለመደው ወቅታዊ ዘገባዎችን አካተን ወደ እናንተ ለማድረስ ዛሬም በሰዓታችን ተገኝተናል። ርዕሰ ወሬዎቹን ላስቀድም። የአዲስ አበባ አገዛዝ የትግራይ መንግስት ያቀረባቸውን ቅድመ ሁኔታዎች በመቀበል ወደ ድርድር ካልመጣ ጦርነቱ እንደማይቆም ስለመጠቆሙ፣ የውጭ ሀገር ሰራዊት አባላት በትግራይ ያሉ እውነተኛ የተኩስ አቁም ስምምነት ሊኖር እንደማይችል ስለመገለጹ፣ ኢትዮጵያ በውጭ ሀገራት ያሉ 30 ኤምባሲዎቿን ለመዝጋት መወሰኗንና የህዳሴ ግድቡን ሁለተኛ ዙር ውሃ መሙላት መጀመሯን የሚመለከቱ ዘገባዎችን ይዘናል። አብራችሁን ስትቆዩ በዝርዝር እንነግራችኋለን። የአዲስ አበባ አገዛዝ የትግራይ መንግስት ያቀረባቸውን የተኩስ አቁም ቅድመ ሁኔታዎች አክብሮ ለውይይት የማይቀርብ ከሆነ ጦርነቱ እንደማይቆም ተገለጸ። የትግራይ ፕሬዝዳንት አማካሪና የትግራይ ማዕከላዊ መከላከያ ኮማንድ ቃል አቀባይ ታጋይ ጌታቸው ረዳ ከዶቼ ቬለ ጋር ባደረጉት ቃለ ምልልስ የሀገሪቱን ህገ መንግስት ጥሶ ወረራ የፈጸመው የብልጽግና አመራር ለፈጸመው ወንጀል ተጠያቂነቱን ከተቀበለ ለውይይት ዝግጁ ናቸው። የትግራይ መንግስት ባቀረባቸው 7 የተኩስ አቁም ቅድመ ሁኔታዎች ላይ ለድርድር ተዘጋጅቷል ያሉት አቶ ጌታቸው የኢትዮጵያ መንግስት ውይይት ያልተደረገበት የተናጠል ተኩስ አቁም አድርግ ያለው ስላለ ብቻውን የሚያመጣው ለውጥ እንደሌለ ማስታውቀዋል። መንግስት ነኝ የሚለው የአዲስ አበባ አገዛዝ ጦርነቱ ውስጥ ገብቶ በርካታ ክፍለ ጦሮችን አጥቶና ተንበርክኮ ከትግራይ ከወጣ በኋላ ሰላማዊ ለመምሰል የተኩስ አቁም አደረግኩ የሚለው ተራ የፕሮፓጋንዳ ስራ ከመሆን እንደማይዘልም ገልጸዋል። የተኩስ አቁም አድርጌያለሁ፣ ሰላም እፈልጋለሁ ካልክ በኋላ ስልክ፣ ኤሌክትሪክ፣ የባንክ አገልግሎትና ሌሎችን መሰረታዊ አቅርቦቶችን መዝጋት እውነት የጠነኛ አመራር ምልክት ነው ወይ ብሎ የሚጠይቁት አቶ ጌታቸው እስካሁን የፌዴሬሽኑ አካል በሆነችው ትግራይ ላይ የሚፈጸመው ግፍ እንዲቆም የትግራይ መንግስት አለ የሚለውን እርምጃዎች ሁሉ ከመውሰድ እንደማይቆጠብም ይፋ አድርገዋል። የአዲስ አበባ አገዛዝ የተኩስ አቁም ሳይሆን ያቆመው ሴቶችን መድፈርና ህፃናትን መግደል ነው፣ አውሮፕላን ስለሌለው ነው እንጂ ሲያገኝ ከመግደል ወደ ኋላ አይልም ያሉት አቶ ጌታቸው እዚህ አካባቢ ተኩስ ቢቆምም ተኩስ ያልቆመባቸው ቦታዎች ድረስ ሄደን ተኩስ እንዲያቆም እናስገድደዋለን ሲሉም ተደምጠዋል። የትግራይ መንግስት ያቀረባቸውን ቅድመ ሁኔታዎች ተቀብሎ ለድርድር የማይቀርብ ከሆነ ጦሩን ከትግራይ በኃይል ጠራርገን እንዳስወጣ ነው ሁሉ የሴት እህቶቻችንን መደፈር እንዳስቀረን ሁሉ ስልክ፣ ኤሌክትሪክና የመሳሰሉትን ነገሮችን በኃይል እናስቀጥላለን ነው ያሉት። የፌዴራሉ መንግስት የዘጋቸው መሰረታዊ አገልግሎቶች የማይለቅ ከሆነ እንዲለቅ አስፈላጊውን እርምጃ እንወስዳለን። ይህን ለማድረግ ኬንያን ወይም ደሴን መያዝ ያለብን አይመስለኝም፣ ግድ ከሆነ ግን እናደርገዋለን በማለትም የመንግስትን ቁርጠኝነት አስታውቀዋል። ከአዲስ አበባው መንግስት ጋር እስካሁን የተጀመረ ንግግር ካለ የተጠየቁት አቶ ጌታቸው እስካሁን በጠመንጃ ነው እየተነጋገርን ያለ ነው ሲሉ ምላሽ ሰጥተዋል። ግልጽ እኮ ነው፣ በውይይት ላይ የተመሰረተ ተኩስ አቁም እናርግ ነው። ኮንዲሽንስ ፎር ኔጎሽትድ ሲዝፋር ነው የሚለው። ከተደበደብ በኃይል ከወጣ በኋላ ተገደ ከወጣ በኋላ ተኩስ አቁም ያለው ማለት አይደለም። ይሄ መንግስት ነኝ የሚለው ወገን አብዛኛዎቹን ክፍለ ጦሮችን በሙሉ አጥቷል፣ ተዋግተው ጨርሰናቸዋል። ይህን ካለው በኋላ ማድረግ የሚፈልገው ምንድን ነው ለስትል የለቀቀው ቦታ በሰላም እንደለቀቀው የተነጠቀውን ቴሪቶሪ በሰላም እንደነጠቀው አድርጎ ሌላውን ሰው ማጭበረር ነው የሚፈልገው። ስለዚህ እንደዚህ አይነት ማጭበረር አንፈልግም። ግን ይህን ተቀብሎ ወደ ውይይት ለመምጣት ፈቃደኛ እስከሆነ ድረስ ችግር የለብንም ነው እያልን ያለ። አሁን ፈቃደኛ ሆኖ ይወጣል አይመጣም የራሱ ጉዳይ ነው የሚሆነው። መብራት አጥፍተህ እዚህ ሀገር ስልክ አጥፍተህ የህዝብን እንቅስቃሴ ሆስቴጅ ይዘህ ማገቻ አድርገህ ስለ ሰላም ማውራት እንዴት ይቻላል? ነውር አይደለም እንዴ? ትግራይ የፌዴሬሽኑ አካል ነች። የኢትዮጵያ ፌዴሬሽን የሚባለው አካል ነች። ትግራይ ህዝብ የሚወስነው ውሳኔ ኋላ ምናየው ነው የሚሆነው። ግን አሁን እስካሁን ባለኝ መረጃ በእኔ እምነት ትግራይ የፌዴሬሽኑ አካል ነች። የፌዴሬሽኑ አካል የሆነችን ክልል በኃይል አስከብራለሁ፣ ህግ አስከብራለሁ ብሎ የተንቀሳቀሰ ቡድን በኃይል ተቀጥቅጦ ከወጣ በኋላ መብራት አጥፍቶ፣ ስልክ አጥፍቶ፣ ሁሉም ነገር አጥፍቶ አይ ተኩስ አቁም ያለው ቢልህ ልጆች መግደል ነው ያቆመው። አሁንም ያቆመ አይመስለኝም። አውሮፕላን ካገኘ ልጆች መግደል የሚቀጥል ይመስለኛል። አስገድደን ስላስወጣ ነው ይሄ ኃይል ተመልሶ ተኩስ አቁም ያለው ቢለኝ ተኩስ እንዲያቆም አስገድጆ አቁመው። እዚህ አካባቢ ተኩስ በዛ ቦታ እየተኮሰ ነው።
ያው ግን የተቆሰበት ቦታ አድራስ ሄደን እናስቆማለን ነው ያለ ነው። ስለዚህ ይቆም ከተባለ ሌላው ሰው ምን ቆመ ማቆም ካለብን መባል ያለባቸው ነገሮች እነዚህ ናቸው። ይሄን ካረገ እናቆማለን ነው ያለ ነው። ካልሆነ መብራት በኃይል እናስቀጥላለን፣ ስልክ በኃይል እናስቀጥላለን። ልክ የህዝቦቻችን መደፈር በኃይል ለጊዜው እንዳስቆም ነው ሙሉ በሙሉ እስኪቆም ድረስ እንቀጥላለን ያለ ለማድረግ። አቶ ጌታቸው ይህን መግለጫ ከሰጡ በኋላ የፌዴራሉ መንግስት ያቋረጠው የኤሌክትሪክ አገልግሎት የትግራይ መንግስት የራሱን ባለሙያዎች በመጠቀም ስራ ላይ እንዲውል በማድረግ አብዛኞቹ የትግራይ አካባቢዎች ከትላንት ምሽት ጀምሮ ዳግም የኤሌክትሪክ ኃይል መጠቀም መጀመራቸውን ከስፍራው ካገኘነው መረጃ ለማወቅ ችለናል። የትግራይ መንግስት ያቀረባቸው የተኩስ አቁም ቅድመ ሁኔታዎች የአብይን መንግስት ዳግም አጣብቂኝ ውስጥ የሚከቱ መሆናቸውም እየተነገረ ይገኛል። የውጭ ሀገር ሰራዊት አባላት በትግራይ ያሉ ዘለቄታ የተኩስ አቁም ሊኖር እንደማይችል የተባበሩት መንግስታት ድርጅት ዋና ጸሐፊ አስታወቁ። ዋና ጸሐፊው አንቶኒዮ ጉቴሬዝ የትግራይን ወቅታዊ ሁኔታ አስመልክተው ባወጡት አጭር መግለጫ እውነተኛ ተኩስ አቁም ለውይይትና ለድርድር መንገድ የሚጠርግ መሆን እንደሚገባው ጠቁመዋል። የውጭ ሀገር ሰራዊት አባላት የኤርትራና የሶማሊያን ማለታቸው ነው ከትግራይ በሙሉ እስካልወጡ ድረስ ሰላም ሊያሰፍን የሚችል ተኩስ አቁም ተግባራዊ ሊሆን አይችልምም ብለዋል። የውጭ ኃይሎቹ መኖር ግጭቶችን ከማባባስ ውጪ የሚፈይዱት ነገር ስለሌለም በአስቸኳይ አካባቢውን ለቀው በተረጋገጠ ሁኔታ እንዲወጡም ዋና ጸሐፊው አሳስበዋል። ለረሃብ የተጋለጡት ወገኖች እርዳታ እንዳይደርሳቸው መንገድ መዝጋትና መሰረተ ልማቶችን ማፍረስና መሰረታዊ አገልግሎቶችን ማቋረጥም ተቀባይነት የለውም ሲሉ በገደምዳሜው የአብይን አስተዳደር አካሄድ አውግዘዋል። የብልጽግና አመራር በኢትዮጵያ በተለያዩ አካባቢዎች በሚገኙ የትግራይ ተወላጆች ላይ እያደረሰ ያለውን አፈሳ አጠናክሮ መቀጠሉ ተሰምቷል። የትግራይ መከላከያ ኃይል የኢትዮጵያን ጦር አሸንፎ ከትግራይ ጠራርጎ ካስወጣው በኋላ የብልጽግና አመራር በንጹሐን ተጋሩ ላይ እያደረሰ ያለው ወከባ እንደቀጠለ ነው። እንደ አዲስ አበባ፣ ድሬዳዋና ጅግጅጋን ጨምሮ ባሉ ከተሞች የሚገኙ የብልጽግና የጸጥታ ኃይሎች ትግርኛ ለምን አወራችሁ? የትግርኛ ሙዚቃስ ለምን ሰማችሁ? በሚል ምክንያት ሳይቀር ነው ተወላጆችን እያሰሯቸው ያሉት። በአንዳንድ ከተሞችም ሴትና ወንዶች አንድ ላይ እየታሰሩ ከመሆኑም በላይ ለምን እንደሚታሰሩ ለጠየቁት ምላሽ የሚሰጡት የጸጥታ ኃይሎች ከበላይ ታዘን ነው እንደሚሏቸውም ለማወቅ ተችሏል። ይህ በእንዲህ እንዳለ የባይቶና ትግራይ የአዲስ አበባ አመራር አባል ክብሮም በረሀ የፖሊስ ልብስ በለበሱና በታጠቁ ኃይሎች መደብደቡን ገልጿል። አብሮት የነበረው ጓደኛውም በፖሊሶች ተወስዶ የደረሰበት እንደማይታወቅም በትዊተር ገጹ ጽፏል። የአዲስ አበባ ፖሊስ በበኩሉ በኮልፌ ቀይ መስቀል ካምፕ የሚገኙ የትግራይ ተወላጆችን ያለምንም ምክንያት ከቤታቸው እንዲወጡ የሚያሳስብ ደብዳቤ ማሰራጨቱን ከደረሰን ማስረጃ ማረጋገጥ ችለናል። ከደብዳቤው እንደተረዳነው የብልጽግና አመራር ትግራይ ላይ ወረራ ከፈጸመ በኋላ ከስራ አግዷቸው የቆዩት የትግራይ ተወላጅ የሰራዊቱ አባላትና ቤተሰቦች ጎዳና እንዲወድቁ ተፈርዶባቸዋል። ውሳኔውም ካለፈው ሳምንት ጀምሮ ተግባራዊ መደረጉን ለማወቅ ችለናል። የኢትዮጵያ መንግስት ዘርን መሰረት ያደረገ ጥቃት ማድረሱን እንዲያቆም የዓለም አቀፉ ድርጅቶች ሳይቀሩ እያሳሰቡ እንዳለ መዘገባችን ይታወሳል። ኢትዮጵያ በውጭ ሀገር ያሉ ኤምባሲዎቿን ቁጥር በግማሽ እንደምትቀንስ ኮሎኔል አብይ አስታወቁ። አብይ ትላንት ለተሰበሰበው ህገወጡ ፓርላማ አባላት ባደረጉት ንግግር በውጭ ሀገራት ያሉት ኤምባሲዎች ለአገሪቱ እርባና የሌላቸው አክሳሪዎች ናቸው ብለዋል። በመሆኑም የኬንያን ጨምሮ በ30 ሀገራት የሚገኙ ኤምባሲዎች በሚቀጥለው ዓመት ይዘጋሉ ያሉት አብይ አስፈላጊ ሲሆን ለየሀገራቱ የተመደቡት አምባሳደሮች እየተመላለሱ ተልዕኳቸውን እንደሚፈጽሙም ተናግረዋል። አብዛኞቹ ኤምባሲዎች አክቲቪስቶች ከሚሰሯቸው ያነሳ አፈጻጸም ያላቸውና የአገሪቱን የውጭ ምንዛሬ አቅም ያዳከሙ ሲሉም ኮንነዋቸዋል። ይህን ተከትሎ በ30ዎቹ ሀገራት ባሉት ኤምባሲዎች ይሰሩ የነበሩ ሰራተኞች ከስራ የሚወገዱ በመሆኑ ከወዲሁ በየሀገራቱ ጥገኝነት ለመጠየቅ መዘጋጀታቸው እየተነገረ ይገኛል። ኢትዮጵያ በዓለም አቀፍ ደረጃ 43 ኤምባሲዎችና በጣም በርካታ ቆንስላዎች እንደነበሯት የሚታወቅ ሲሆን ከትግራዩ ጦርነት በኋላ አብዛኞቹ ኤምባሲዎች ከየሀገራቱ ባለስልጣናት ጋር የመወያየት እድላቸው እየተዘጋ እንደሆነ የሚታወቅ ነው። በመጨረሻም ኢትዮጵያ ሁለተኛውን ዙር የህዳሴ ግድብ ውሃ መሙላት መጀመሯን በደብዳቤ አሳውቃኛለች ስትል ግብጽ ይፋ አደረገች። ሮይተርስ የግብጹን መስኖ ልማት ሚኒስትር ሞሐመድ አብዱል አቲን ጠቅሶ እንደዘገበው አገሪቱ ሁለተኛውን ዙር ውሃ መሙላት እንደጀመረች ከኢትዮጵያ አቻቸው ደብዳቤ ደርሶኛል ብለዋል።
እንደተለመደው ግብጽ የኢትዮጵያን ውሳኔ አትቀበልም ውሳኔው ለግጭት መንስኤ ይሆናል ማለታቸውም ተሰምቷል። ሚኒስትሩ ጉዳዩን አስመልክተው ለጸጥታው ምክር ቤት ተጨማሪ ደብዳቤ መላካቸውን የጠቆመው ዘገባው ምክር ቤቱ ከነገ በስቲያ በግድቡ ዙሪያ አጠቃላይ ውይይት ለማድረግ ቀን መቁጠሩንም አስታውቋል። ኢትዮጵያ በበኩሏ የጸጥታው ምክር ቤት ጉዳዩን ማየት አያስፈልገውም የሚል አስተያየት መስጠቷንም ጽፏል። ከሐሙሱ የጸጥታው ምክር ቤት ስብሰባ በኋላ ምን ሊፈጠር እንደሚችልና የሱዳን አስተያየትም ተጠባቂ ሆኗል። እኛም ለዛሬ አዘጋጀናቸውን ዜናዎች በዚሁ አበቃን። ሰላም። የማለዳው የመገናኛ ብዙሃን ወቅታዊ ዘገባዎችን የምንዳስስበትና በዲጂታል ወያኔ ሚዲያ ብቻ የሚቀርብላችሁ የእናንተው ፕሮግራም ነው የማለዳው። የማለዳው የመገናኛ ብዙሃን ወቅታዊ ዘገባዎችን የምንዳስስበትና በዲጂታል ወያኔ ሚዲያ ብቻ የሚቀርብላችሁ የእናንተው ፕሮግራም ነው የማለዳው።